በኢቢኤስ እንግዲህ ቆንጆ ቆይታ አድርገን ወደ መጨረሻ ላይ ደርሰናል። ሁልጊዜ እንደምናደርገው ደግሞ ከአንድ ሙዚቃ ጋር ቆይታ አድርገን የምናበቃበት ሰዓት ላይ ነው። አዎ ሌንጮ አብሮን ነው የዋለው። ልዩ እንግዳችን ነው ዛሬ። አሁን ደግሞ ከሌንጮ ጋር ጥር ያለ ቆይታ እናደርግና የእሁድን በኢቢኤስ ፕሮግራማችንን እናበቃለን። በተለይ ደግሞ ከቅርብ ጊዜ ወዲህ በአፋን ኦሮሞ ቋንቋ ወደ ሙዚቃው ዓለም እየተቀላቀሉ ካሉ ጎበዝ ወጣት ሙዚቀኞች መካከል አንዱ ነው ሌንጮ ገመቹ። ስለመጣ በጣም እናመሰግናለን በድጋሚ። እኔም አመሰግናለሁ። እንግዲህ ምን ማለት ነው ሌንጮ? ከስምስት ይጀምር። ሌንጮ ማለት አንበሳ ማለት ነው። አንበሳ አንበሳ አይ ደስ ይላል። እንዴት ጀመረ አንበሳ ሙዚቃው? አንበሳ ሙዚቃውን ከቲያትር ትምህርት ቤት ነው የሚጀምረው መሰለኝ። ዩኒቨርሲቲ እዛ ቲያትር ነበር የተማርኩት። በዛ አጋጣሚ ቮካል የመስራት ወደ አርቱ የመቅረብ ምናምን አለ እንግዲህ። ከዛ ይመስለኛል ፍላጎትም ከድሮ አለና እዛ ነው። የመጀመሪያ ስራህን መቼ ነው የሰራኸው? ከሁለት አመት ሶስት አመት በፊት መሰለኝ። ምን ነበር የሚለው? ዲባቤ ይላል። እንደዛ ሙዚቃ ነው ዲባ። ይበልጥ ግን ከህዝብ ጋር ያስተዋወቀ ሙዚቃዋ የትኛው ነው? ሙቁጣ የሚል የወለጋ ኩምኩሜ ስራ ነበረ። መጀመሪያ ስራ እሱ ነበር። አሪፍ ተቀባይነት የነበረው ማለት ነው በሱ ነው። እኛም አይተነው ነበር፣ ብዙዎች አይተውታል። ምን ማለት ነው ሙቁጣዬ? ሲምቦል ኦፍ ፒሪፊኬሽን። ያ ማለት የውበት መገለጫ። ያቺ የሆነች አጭር ዱላ እንደዚህ ያስኳታለች፣ እሷ የውበት መገለጫ ለወንዶች እንደ መከታ ነገር፣ እንደ አጠራር ደግሞ እንደ ውበት መገለጫ ነው። ይገርማል። ከቲያትር እንግዲህ ወደ ሙዚቃ እንዴት መጣ? ከቲያትር ያው ተቀራራቢ ናቸው፣ ብዙም አይራራቁም። ለዛ ነው መጀመሪያ ግጥም ምናምን ምጽፊ ነገር አለ ዩኒቨርሲቲ ምናምን ስንማር ግቢ ውስጥ ምናምን የምትሳተፊ ነገር አለ። ከዛ እያደገ የመጣ ነው። እሱም ነው ትወናው ላይ ክሊፖቹ ላይ የምታሳያቸው አክቶች ምናምን ደስ ይላሉ። ከዛም ነው ማለት ነው። ከዛ ውጭ ሌንጮ ብዙ ሰዎች የሚያደንቁ በቪዲዮ ክሊፖች ነው። ጥሩ ቪዲዮ ክሊፖችን ከሚሰሩ ወጣት ሙዚቀኞች መካከል ነህ ይሉሃል። ወደ አዲሱ የሙዚቃ ስራ ከመምጣታችን በፊት ቀደም ሲል የጠቀስክልኝ ሙቁጣዬ ትንሽ ይከብዳል። ሙቁጣዬ ሙዚቃ በምርጥ ቪዲዮ ክሊፕም ኦዳ አዋርድ ላይ የተሸለምክበት ሙዚቃ ነው እና እስኪ ቪዲዮ ክሊፖችን እንዴት ነው የምትሰራው? እነሱ አይ ቲንክ የሆነ ያለውን ባህል እሱን ማሳየት ነው ማለት የሆነ ለሲኒማ እንዲመች አድርጎ ያለውን ትራዲሽን ማቅረብ ነው። ሌላ ምን አለው? መነሻ ምንድን ነው ግን ሙዚቃዎችን ስትሰራ? ግጥምና ዜማ ትጽፋለህ አንተ? ምን መነሻ ምንድን ነው? እጽፋለሁ፣ ግን የሆነ በሙዚቃ እያጫወቱ መልእክት ማስተላለፍ ብዙ ጊዜ ሰዎች ጋር ትልቅ ተሰሚነት ይኖረዋል። ማለት የሆነ ሲሪየስ የሆነ ነገር ለመንገርም በቀላሉ ሲተላለፍ በሙዚቃ እያዋዘ በቀላሉ ህዝብ ጋር ለመድረስ እንደዛ ነው። ባህልን መሰረት አድርገህ ማለት ነው። ሌላ እንግዲህ ሌንጮ ትንሽ አይናፋር ነው ተብለን ነበር። አይናፋር ነው እየለቀቀኝ ነው መሰለኝ። አሁን አሁን ራሱ ክሊፖቹ ላይ አታፍርም? አሁን ግን ትንሽ ያፈርክ ነው። ያው ክሊፕ ጫካው ስለሆነ ማናኛ ና ሳፈር ነኛ። አይ ምንም አትሉ። አይ ስቱዲዮ ነው፣ ወደ ጫካ መውሰድ ሳይኖር እንደዚህ በደንብ ትመጻለህ። ጀመር ሙዚቃ እንዴት ጀመር? በልጅነት ነው ወይስ ዩኒቨርሲቲ ያለህ ነው ያዳበርከው ከቲያትሩ ጋር? ድንገት ነው አይ ቲንክ። ማለት የሆነ አንዳንዴ ችሎታም ተሰጦሽም ሊሆን ይችላል አንዳንዴ እና ብዙም ሳትለፊ ስለለፋሽም ምናምን አይደለም ሙዚቃ። አንዳንዴ ተሰጦም ካለሽ የሆነ በቀላሉ ትቅላቄ ትችያለሽ። በስራም ይመጣል አንዳንዴ። እኔ ያው በትምህርት ባላዳብረውም ትንሽ ተሰጧለች ብዬ አስባለሁ። አዎ በደንብ ጥሩ ድምፅ አለ ነው የሚለው ብዙዎች መስክረውልሃል። ስለ አዲሱ ስራ እናውራ ሌንጮ። ሰግሊ ምን ማለት ነው? በጣም ቆንጆ ቱባውን ባህል ትውፊቱን የጠበቀ ሙዚቃ ክሊፕ ነው እና ምን ማለት ነው ሰግሊ? ሰግሊ ማለት ቀጥተኛ ትርጉሙ የሆነ ዘጠኝ ሰገል ከሚል የቃል መሰረት ያለ ነው። ሰገል ማለት ዘጠኝ ማለት ነው። ሰግሊ ማለት ቀጥታ ስትርጉሙ ዘጠኞች ማለት ነው። በእኛ ባህል በኢሉባቦር አካባቢ የሆነ የኢሉባቦር ልጆች ዘጠኝ ናቸው። ጮራ፣ ኖኖ፣ ጉኖ፣ ቡሬ ምናምን ሱጴ የሚባሉ ዘጠኝ አሉ ማለት ነው። አንደኛ እነሱ ሲምቦል ነው። እኔ ያስኩት ጦር እንደ ሲምቦል ነው የሚጠቅሙ። ጦሮቹ ዘጠኝ ናቸው። እነሱ ደግሞ ያንን ነገር ነው የሚገልጸው ማለት ነው። እንደ ሲምቦል ነው የተጠቀምኩት ጦሩ። ሰግሊ ማለት እሱ ነው። ግጥም ውስጥ ምንድን ነው የተላለፈው መልእክት? ግጥም ውስጥ ያለውስ?
ሰግሊ የሚሰጠው ሰው በድሮ ባህል በገዳ ሲስተም ውስጥ የሱ የሆነ መሮ ወደ መርሳ የሚባል ነገር አለ። ጊዜው ሲደርስ ያ ልጅ ይመረጥና ስፒሪቹዋሊ የሆነ ፕሮቴክተር ሆኖ እንትን ይሰየማል ማለት ነው። ያንን ነገር ለመሳይም እሱን ነገር ለመግለጽ ነው እንግዲህ ከሷ ጋር ጫዋታ የሚያደርገው ያ ነገር ነው። አይ ይሁን የሚወክልል ነገር ተወዳለ በእጅ የሚያዘው የመጀመሪያ ሙዚቃ ያስካት ነገር ነው። ይሄናም ደግሞ አቅምን ኃይልን ጀግንነትን የሚገልጽ ነገር ነውና እሱ ማድረግ ትፈልጋለህ በአንድ ነገር መልእክት ማስተላለፍ ትፈልጋለህ ሁሉ ሙዚቃዎች ላይ? አዎ ማለት በቀላሉ ነገሮችን ማለት ሁሉም ነገር መናገር ስለማቺ ሲኒማ ወደ ሲኒማ ስታመጪ ሲምቦል ስታረጊ ሆነ ነገሮችን ይገልጽልሻል። አቅም ይኖራል ይበልልናል። አዎ ይበል አዲስ ሁለቱንም ቢልን ደስ ይለኛል ግን አዲስ ይሻላል። ሰግሊ ነው ሰግሊ በኔ ስስቅ ያል ነበር። አይ ሰግሊ እሺ ካል አዲስ ይሻልና እሺ ሂድናንዲ መሌ ያደምቆ ማልመቀነ ተንተሪ ሲርቢና ሲርቢ መሌ ያደምቆ ማልመቀነ ጋበሪ ጉራሌ ሳየምቦራ የኮርመቆ ጎትቾ በሪዱሌ አንነንጆሩ ፎስማ አያንቱቲ አያንቱቲ ዊልኪንቶሊ ዘራሰለ ካንተም ቢወጣ አይመስልም ወፍራም ትልቅ ነው። እኔ ቀጠንኩ አንተ ሞዴል መሰለኝ አሱንም ደም የመጀመሪያው ላይ አሁን ወፈር ብሏል አዲሱ ዘፈን የመጀመሪያው ላይ በጣም ቀጭን ነበር። አይ ሞዴል እንግዲህ ይሞክራል እንደያልኩ ነው። ሁሉንም ሌላ ምን ተሰጣለች ሰዎች ማያውቁ። አይ ሞዴሊንግ እንኳን እስካሁን አላሰብኩት። አትገፋብኝ አትገፋ ትወና እንዴ በደም ትወና ፊልም መስራት ትፈልጋለህ? አሃ መተወን ትፈልጋለህ? ዳ ስክሪፕትም አለ እንዴ ነው ባፋን ኦሮሞ ነት ስክሪፕት አለኝና የፊልም ስክሪፕት አለ። አዎ ሙዚካል ፊልም ሙዚካል ፊልም መስራት ያው ማ አዎ ባፋን ኦሮሞ ማለት ነው። ባፋን ኦሮሞ በአማርኛ በጣም ጎበዝ በጣም አሪፍ በርታ። ጎበዝ ቴንክ ዩ በጣም ደስ ይላል። መጨረሻ እንግዲህ ምንድነው ምን እንጠብቅ ከሌንጮ በቀጣይ? አዲስ የሙዚቃ ስራ አለ አዲስ ክሊፕ ቆንጆ አለ ምን አለ ምን እንጠብቅ በቀጣይ? እንደዚህ አይነት አሪፍ ሆነ መልእክት ያለው ቆንጆ ቆንጆ ሙዚቃዎችን እየሰራው አቀርባለሁ። እንግዲህ ዛሬ በኢሬቻ በዓል ላይ ተገናኘነው። ሌንጮ በጣም ተስፋ ከተጣለባቸው ሙዚቀኞች መካከል አንዱ ትመስለኛለህ። በተለይ ደግሞ በአፋን ኦሮሞ ሙዚቃዎችን ከፍ በማድረግ ግጥምና ዜማ ባህልን ተንተርሶ ቪዲዮ ክሊፖችን በመስራትና ሀገራችንንም ባህላችንንም በማስተዋወቅ ብዙዎች ተስፋ ጥለውባል። ኢንጂነር ታከለ ኡማም ቪዲዮ ክሊፕህን በደንብ አድንቀው ነው ፌስቡክ ገጻቸው ላይ ጽፈው ያየነውና በርታ እንላለን። እኛም በእሁድን በኢቢኤስ ስም በመጨረሻ ግን እንኳን አደረሳችሁ ማለት ከፈለክ ዛሬ ኢሬቻ ስለሆነ እድል እንስጥ። ለሁሉም የኢሬቻ በዓል አክባሪዎች እንኳን ለኢሬቻ በዓል በሰላም አደረሳችሁ። የኢሬቻ በዓል ላይ በሚቀጥለው ኢቭ ለኢሬቻ በዓል የተዘጋጀ ፕሮግራም አለ። እዛ ላይ ኮንሰርት አዘጋጅተናል። በዚሁ እንዲጋበዝ መጥተው እንዲሳተፉ። መልካም ምስጋናም ካለ ይሄው እያንዳንዱ ማለት በኢንተርቴንመንትም ሆነ በግለሰብም በሰግሊ ፕሮዳክሽን ላይ ተሳትፈው ይሄን የመሰለ ስራ እንድሰራ ላገዙ አካላት በሙሉ ከልብ አመሰግናለሁ። እኛም በጣም እናመሰግናለን እንግዳችን ስለነበር ደስ ብሎናል። አይ አይ ገለጾም ገለጾም ቦሮምኛ እንኳን አደረሳችሁ ለኢሬቻ በለለን ነሞተ አያን ኢሬቻ ከብጅን ሁንዱ በጋ አያን ኢሬቻ ዲን ሲንገኤ ቶርቤ ፉንድራ ጀለቡልቲ አያን ኢሬቻ ቢሾፍቱ ረቲ ኮንሰርቲ ገብና አቸረቶ ለርግነ ጀሌናማና አያነ ጋሪ ሌንጮ። እንግዲህ መሰናባበቻችንም የሚሆነው በአዲሱ ሰግሊ በተሰኘው ሙዚቃ ይሆናል። እሁድን በኢቢኤስ በአማረ መልኩ ዛሬ በኔና በመቅደስ እየተሾፈረ ማብቂያ ሰዓታችን ላይ ደረሰ። አዎ መቼም እንግዲህ በካፒቴኖቹ ደስተኛ እንደሆኑ እርግጠኛ ነኝ። አንጠራጠርም። በጥንቃቄ ነው እዚህ ያደረስናቸው። አዎ እንግዲህ አስፋውን ይዘን በአዲስ ኢነርጂ በተለያዩ ፕሮግራሞች ደግሞ የሚቀጥለው ሳምንት እንገናኛለን። እስካሁን አብራችሁን ስለነበራችሁ በጣም እናመሰግናለን። የፕሮግራሙ አቅራቢዎች መቅደስ ደበሳይ እና ናፍቆት ትዕግስቱ አብረናችሁ ነበር። ሌንጮም አብሮናል። እንቀጥላለን። መልካም ሳምንት መልካም ጊዜ። በድጋሚ ለመላው የኢሬቻ ለምታከብሩ በሙሉ መልካም የኢሬቻ በዓል ይሁንላችሁ። ሳምንት እንገናኛለን። ሴትሪያይ ሴትሪያይ ሴትሪያ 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 ሴትሪያይ ሴትሪያ ሴትሪያ ሴትሪያ
Yeah.